ግንቦት ሰባት ሊቀመንበር የሆኑት አቶ ዶክተር ብርሃኑ ነጋ ወይም ፕሮፌሰር ብርሃኑ ነጋ በአንድ ወቅት ያደረጉት ንግግር ከኤርትራ መንግስት ፓርቲያቸው ድጋፍ እንደሚያገኝ ና ከዚህ ውስጥ ከተቀበሉት አምስት መቶ ሺህ ዶላር ሁለት መቶ ሺው ለኢሳት እንደሚውል የገለጹበት መረጃ አለ ስለዚህ ጋዜጠኞቹ እዛ የሚሰሩት ሰዎች የሚሉት ነገር እንዳለው ሆኖ ተጨማሪ ሌሎች መረጃዎች መሰረት በማድረግ የኤርትራ መንግስት ኢሳትን እንደሚደግፍ ይታወቃል ማለት ነው ጢሳትም በዚህ ጉዳይ ያስተባበለው ነገር የለም እንዲሁም ጋዜጠኞቹ ወደ ኤርትራ ተጉዘው በኤርትራ ውስጥ የሚንቀሳቀሱ የግንቦት ሰባት ታጣቂዎች ኢንተርቪው ያደረጉበት እንዲሁም የኤርትራ መንግስትን ባለስልጣናት ፕሬዚዳንቱን ጨምሮ ኢንተርቪው አድርገዋል ስለዚህ ቱዝስ ኤክስተንት ሎዝ እንደሆነ ግንኙነታቸው ራሳቸው አሳይተዋል የብሩ ጉዳይ ወስደ